ሰላም ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በእያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ አጭር ቆይታችን ወደ እናንተ የማደርሳችሁ ስለ ሴት ልጅ ብልት ይሆናል። በተለይም ደግሞ የሴት ልጅ የብልት ጥልቀት ምን ያለው የሚለውና ሌሎች በጣም የሚገራርሙ አዳዲስ ሐሳቦችን ወደ እናንተ አደርሳችኋለሁ። በእነዚህ ሐሳቦች ላይ ሐሳብና አስተያየት ለግሱን። ከዚህ በተጨማሪ ጠቃሚ ይውላችሁ ካሰባችሁ ሼር ላይክ አድርጉ። እንግዲህ ወደ ሐሳቡ ስናልፍ ብዙ ሰዎች የተሳሳተ ግምት አላቸው። በተለይም ደግሞ አንዳንድ ሰዎች የሴት ብልት የማያልቅ ክፍተት አድርገው ይወስዱታል። ነገር ግን ሳይንሱ እንደሚነግረንና እውነቱ እንደምንመለከተው ከሆነ እንደዛ አይደለም። እንግዲህ ወደ መጀመሪያው ነገር ስናልፍ ምን ያህል ነው የሴት ልጅ ብልት ጥልቀቱ የሚለውን እውነቱን ለመናገር ጥልቅ አይደለም። አማካይ ርዝመቱ ከ3 እስከ 6 ኢንች ነው። ወይም ደግሞ በእጃችን ርዝመት መውሰድ እንችላለን። ከመዳፋችን ጀምሮ እስከ ጣታችን ጫፍ ድረስ ያለውን ርዝመት አይተን የብልታችንም ርዝመት ያን ያክል ነው። ነገር ግን በአንዳንድ ሁኔታዎች የሴት ልጅ የብልት ጥልቀት ሊረዝምም ሊያጥርም ይችላል። ለምሳሌ በወሲብ ጊዜ ጥልቀቱ ይጨምራል፣ ወይም ደግሞ በወሊድ ጊዜ ጥልቀቱ እንደሚጨምር ኤክስፐርቶች ይነግሩናል ማለት ነው። ይረዝማል ጥልቀቱ ወሲብ በምትፈጽምበት ጊዜ ለሚለው፣ አዎ ይረዝማል። በዚህ ምክንያት ብዙ ወንዶች የሴት ልጅ ብልት ጥልቅ ነው ወይም ደግሞ ብልቷ ሰፊ ነው ብለው ሊናገሩ ይችላሉ። ይሄ የሚሆንበት ዋና ምክንያት በተለይም ደግሞ በወሲብ ጊዜ የሚቀበለውን የወንድ ብልት ለማመቻቸት ነው። የወንዱ ብልት ረዥም ወይም ወፍራም ሆኖ ረዥም ከሆነ በዛው መጠን ሊለጠጥ ይችላል። ይሄ የሆነበት ዋና ምክንያት ደግሞ ስሜት ውስጥ በምትሆኝበት ጊዜ ይሄ ሰርቪክስ እና ዩትረስ የምንላቸው ወይም ደግሞ በአማርኛው ማህፀን የምንለው ውስጣዊው ማህፀንሽ ወደ ላይ ወደ ሆድሽ ይወጣል። ይህም የላይኛው የብልትሽ አካል ማለት ነው፣ ወይም ደግሞ ውስጠኛው የብልትሽ አካል 2/3 ክፍል ይለጠጣል ማለት ነው። በወሲብ ጊዜ ጠቅ የሚያደርግ ስሜት ከተሰማሽ ሰውነትሽ አልተዘጋጀም መረዳት ያስፈልጋል። ማህፀንሽን ደግሞ የወንድ ልጅ ብልት የሚነካ ከሆነ በተለይም ትልቅ ከሆነ ከመጠን ባለፈ የወንድ ልጅ ብልት ርዝመት በመሆኑ ከአንቺ ጋር ምንም አይነት ችግር እንደሌለው መረዳት ያስፈልጋል ማለት ነው። ከዚህ በተጨማሪ ሶስተኛ ላይ አብዛኛው እህቶቻችን የሚያነሱት ጥያቄ የሴት ልጅ ብልት ሰፍቶ ይቀራል የሚለው ነው። በእርግጥ የሴት ልጅ ብልት ይሰፋል ይጠባል። ነገር ግን የሰፋ የሴት ልጅ ብልት እንደዛው ሆኖ ይቀራል ማለት አይደለም፣ ወይም ደግሞ አይቀርም። የሴት ብልት እንደ ጨጓራ ወይም ደግሞ ላስቲክ አድርገን ልንቆጥረው እንችላለን። ለምሳሌ ብዙ ምግብ ስንበላ ሆዳችን እንደሚወጠረው እንደሚነፋው፣ ወይም ደግሞ ላስቲክ ስንለጥጠው እንደሚለጠጠው፣ በተቃራኒ ስንተው ደግሞ ተመልሶ እንደዛው አጭር እንደሚሆኑ በሙላ የሴት ልጅ ብልትም እንደዛው ነው። ብልትሽ ከጊዜ ብዛት እየላላ ግን እንደሚሄድ መረዳት መቻል አለብሽ። በተለይም በሁለት ምክንያቶች የብዙ እህቶቻችን ብልት በሁለት ምክንያቶች ሊላላ ይችላል። የመጀመሪያው በጣም ብዙ ልጆች በየአመቱ ማለት ነው በተከታታይ ከወለድሽ ወይም ደግሞ በማርጀት ወይም ደግሞ በእርጅና ምክንያት ሊመጣ ይችላል። ስለዚህ ልጅ በምትወልዱበት ጊዜ እያፈራረቃችሁ ብትወልዱ በጣም ጥሩ ነው ተብሎ ይታሰባል። ከዚህ በተጨማሪ በእርጅና ምክንያት የሚመጣውን ችግር ደግሞ ያንቺ ባለመሆኑ ከዛ ጋር ማያያዙ ትክክል አይደለም። በተጨማሪም ደግሞ ውፍረት ከመጠን በላይ ስትጨምሪ ወይም ደግሞ ብልትሽ ላይ ቀዶ ጥገና ከተደረገልሽ ሊሰፋ ይችላል ማለት ነው። ከዚህ ውጭ ግን የሁሉም ሴቶች ብልት ሰፍቶ ይቀራል ማለት አይደለም። ስለዚህ የብልትሽን አካባቢ ስፖርት ማሰራት ጠቃሚ ነው። በተለይም ደግሞ ይሄ ሽንት በምሸኝበት ጊዜ መቆጣጠር መቻል፣ እነዚህን ነገሮች መለማመድ፣ ስፖርት መስራት የበለጠ ውጤታማ ያደርግሻል ማለት ነው። የሴት ልጅ የብልት ጫፍ ይተልቃል ወይ ወይም ደግሞ እንደ ወንድ ልጅ ይቆማል ወይ ለሚለው፣ አዎ ነው። ይሄ የሚሆንበት ዋና ምክንያት የወሲብ ስሜት ውስጥ ስትገቢ ነው። ነገር ግን እንደ ወንድ ብልት በከፍተኛ ሁኔታ አይጨምርም። ስለዚህ ይሄንን ነገር ኖርማል ነገር ውጪ ነው ብላችሁ ማሰብ ተገቢ አይደለም። አምስተኛ ላይ የሁሉም ሴቶች ብልት አንድ አይነት ነው ወይ የሚል ጥያቄም ተጠይቆ ነበረ። የሁሉም ሴቶች ብልት አንድ አይነት አይደለም። ብዙ ሰዎች እንደሚነግሩን ከሆነ በተለምዶ የሁሉም ሴቶች ብልት አንድ አይነት ነው ብሎ ይነግሩናል። ነገር ግን አብዛኛው ነገር የሚመሳሰል ቢሆንም ሙሉ በሙሉ ግን አንድ ነው ማለት አይቻልም። ለምሳሌ የብልትሽ ከናፍርት፣ የብልትሽ ጫፍና ሌላው የብልትሽ አካላት ሁሉ ከሌሎች ሴቶች ይለያል ማለት ነው። ከዚህ በተጨማሪ ብልት አካባቢ በአብዛኛውን ጊዜ የምንመለከተው አንዲት ሴት ቀይ ትሆንና ብልቷ አካባቢ ሊጠቁር ይችላል፣ ወይም ደግሞ ነጣ ያለ ሊሆን ይችላል። ስለዚህ ከቆዳሽ ከለር ጋር ስናተያዩ መለያየቱ ችግር አለበት ብለሽ መውሰድ የለብሽም። የብዙ እህቶቻችን ብልት ጥልቀትና ቅርጽም ደግሞ እንደሚለያይ መገመቱ ትክክል ነው ብዬ አስባለሁ። ስድስተኛ ላይ የተጠየቁ ጥያቄ ብልትሽ አካባቢ ለምን ጠቆረ የሚለው ነገር ነው። በተለይ አብዛኛው የአፍሪካና የኢትዮጵያውያን ሴቶች ላይ እንመለከተዋለን። በእርግጠኝነት ብልትሽ አካባቢ መጥቆር ኖርማል ነው ይሉናል ተመራማሪዎች። አንዳንዴ የወሲብ ስሜት ውስጥ ስትሆኝ ይጠቁራል። ለምሳሌ አንድ ሴት ወሲብ በማትፈጽምበት ጊዜ ሰውነቷና ማለትም የሰውነቷ ከለርና ብልቷ አካባቢ ያለው ከለር አንድ አይነት ሊሆን ይችላል። ነገር ግን ልክ ወሲብ መፈጸም በምጨምርበት ጊዜ የደም ዝውውር እዛ አካባቢ ስለሚኖር ብልቷ አካባቢ ሊነፋፋ ይችላል፣ ወይም ደግሞ ከለሩን ሊቀይር ይችላል። ይሄ የቀየረበት ዋና ምክንያት ደም ዝውውር ወይም ደግሞ ያ አካባቢ በደም በመሙላቱ ነው። ይሄንን ስላችሁ ግን 100% ምክንያቱ ይሄ ነው ማለት ላይሆን ይችላል። አንዳንዴ የብልት
በፈትሽ አካባቢ ካለር የሚቀይረው በኢንፌክሽን በባክቴሪያ ማለት ነው ወይም ደግሞ በተለያዩ ምክንያቶች ሊሆን ይችላል። ስለዚህ በዚህ መልኩን ከቀየረ ወደ ህክምና መሄድ በጣም ጥቅማለሁ ብያስባለሁ። ሰባተኛ ላይ የብልት ላይ ጸጉር አስፈላጊ ነው ወይ የሚለው ነገር በብዙ ሰዎች ዘንድ አነጋጋሪ ሆነ መጥቷል። የብልት ላይ ጸጉር ሳይላጩ ወይም ሳይቆረጥ ቆየት የግል ምርጫ ነው እንጂ ሳይንስ እንደዚህ ነው ብሎ የሚነገረን ነገር የለም። ብዙ ወንዶች ግን እንደምናውቀው ከሆነ ሲላጭ በጣም ይደሰታሉ ተብሎ ይታሰባል። ነገር ግን በምታስወግጅበት ጊዜ ወይም ደግሞ ብልትሽ አካባቢ የሚገኙ ጸጉር በምትላጭበት ጊዜ ጥንቃቄ ያስፈልጋል። ብዙ ህቶቻችን የሚያጋጥማቸው ትልቁ ችግር ለምሳሌ በተደጋጋሚ ጊዜ ሊያሳክክሽ ይችላል ወይም ደግሞ አጉል ቦታ ሆነሽ በጣም ሊበላሽ ይችላል ወይም ሊያቅመጠንጥሽ ይችላል። ስለዚህ ጥንቃቄ ማድረግ ያስፈልጋል ማለት ነው። ከዚህ በተጨማሪ የማቃጠል ስሜት ሊሰማሽ ይችላል። ጥንቃቄ ካላደረግሽ ደግሞ ልትቆርጭም ትችያለሽ። አንዳንዴም ደግሞ ይሄ የመሰንጠቅ አይነት ጉዳት በላይሽ ላይ ልታደርሽ ስለምትችል ጥንቃቄ ማድረግ ያስፈልጋል። በምትላጭበት ጊዜ ሐሳብሽን ሰብስበሽ እንደዚህ አይነት አደጋዎች ራስሽ ላይ እንዳይደርስ ጥንቃቄ ማድረግ አስፈላጊ ነው። መጨረሻ ላይ ምነግራችሁ በተለያየ ጊዜ የተለያየ ሽታ አለ ወይ የሴት ልጅ ብልት የሚለውን ነገር ነው። በነገራችን ላይ ኖርማል ነው። እንደውም ካልሸተተ ከመጠን ያለፈ ማለት ሳይሆን በትንሹም ቢሆን ካልሸተተ ራስሽን ማሳየት መቻል አለብሽ። እህቶቻችን ማለት ይቻላል ትንሽ የሆነ የብልት ሽታ ሊኖራቸው እንደሚችል ኤክስፐርቶች ይነግሩናል። ማለት አንድም በሌላም ምክንያት ሽታ በመጠኑ ማለት ነው ሊኖር ይችላል። ለምሳሌ ምግብ ስትቀያየሪ፣ ምግብ ስልሽ ለምሳሌ ነጭ ሽንኩርት ይችላል ወይም ሽንኩርት በብዛት የምትመገቢ ከሆነ ቱና የምትጠቀሚ ከሆነና ሌሎች ያለመርሻቸው ምግቦች እየተጠቀምች ስትሄጂ በመጠኑም ቢሆን ሽታ ሊመጣ ይችላል። ከዚህ በተጨማሪ የወር አበባ ላይ ከሆንሽም ሽታ ሊኖር ስለሚችል መደናገጥ አያስፈልግም። ወንዶችም ደግሞ ይሄንን ኖርማል አድርገን መቁጠር መቻል አለብን። ነገር ግን ቋሚና የተጋነነ ሽታ ካለ ከወር እስከ ወር ከአመት እስከ አመት በጣም የሚሸት ከሆነ ሰዎች እስከ መቀመጥ አለመቻል ድረስ የሚያደርስሽ ከሆነ ሐኪም ማማከሩ በጣም አስፈላጊ ነው። ምክንያቱም ኢንፌክሽንና ሌሎች ከባክቴሪያ ጋር የተያያዙ ችግሮች ሊኖሩብሽ ይችላሉ። ይህ የሆነበት ዋና ምክንያት ደግሞ ለባክቴሪያና ለኢንፌክሽን የሴት ልጅ ብልት የተጋለጠ በመሆኑ የሚል ሀሳብ አለኝ። ዋናው ቁም ነገር እንግዲህ እዚህ ጋር የሴት ልጅ ብልት ጥልቀት፣ ሽታና ከለር አንድ አይደለም። ከአንድ ሴት ወደ ሌላ ሴት ይለያያል። ሌላው ላይ የተመለከትሽው ነገር አንቺ ጋር ባይኖር መደናገጥ አያስፈልግም። መለያየቱም ደግሞ ችግር አለው የሚል ድምዳሜ ወይም ደግሞ አስተሳሰብ እስካሁን ድረስ የለም ማለት ነው። እስቲ በዚህ ላይ ሀሳብና አስተያየት ለግሱን። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለወንድሞች ይላለሁ። በዚህ አጋጣሚ ሌሎች ለእናንተ በጣም የሚጠቃቅሙ ሀሳቦች ትመለከቷቸው በአክብሮት እንጠይቃለን።